ሰላም የኔ ቀዳሚ ቤተሰቦች እንዴት ዋላችኋል? እንግዲህ እንደምታወቀው በእስልምና ሃይማኖት ዘንድ እንግዲህ ትልቅ ቦታ የሚሰጠው የረመዳን የጾም ወር ላይ ያለ ነው። እኛም ዛሬ ይሄን አስመልክተን የእስላማዊ ቅርሶች መገኛ የሆነው ቢላሉን ሀበሽ ሙዚየሙን ለመጎብኘት ተገኝተናል ማለት ነው። ምን አይነት ግብአቶች ይኖራሉ በሙዚየም ውስጥ አብረን ምን መለከት ነው የሚሆነው? ሰላም አለይካ ያ ረሱላህ አልፊ ሰላት ወሰላም አለይፊ ሰላት ወሰላም አለይካ ያ ረሱላህ ይድረስልኝ ናፍቆት መልእክቴ መዲና ገር ላሉ ጀነቴ የናፍቆት ፍቅር ዋሪዳ። ዋልታ ቲቪ እንኳን ወደ ቢላሉል ሀበሽ መጣችሁ ይላለው። ቢላሉል ሀበሽ ሙዚየም ማለት በተለያየ የሀገራችን ክፍሎች እስላማዊ ቅርሶችን እየሰበሰበ ያደራጀ ለበርካታ ማህበረሰብ ተደራሽ ያደረገ ትልቅ ተቋም ነው። ይህ ሙዚየም ደግሞ እስካሁን ከተጀመረ ጊዜ ጀምሮ በርካታ ማህበረሰብ በውጭም በሀገር ውስጥም ያሉ ጎብኚዎችን ተደራሽ ሆኗል። ግን እዚህ ሙዚየም ያሉ ታሪካዊ ቅርሶች በተለያየ የሀገራችን ክፍሎች እስላማዊ ጥንታዊ ማኑስክሪፕቶች አሉ፣ የትልልቅ ታሪካዊ ቦታዎች አሉ፣ ትልልቅ የእስልምና ሃይማኖት አባቶች፣ ትልልቅ መሻይኮች የነሱ ፎቶዎች አሉ፣ አልባሳቶች አሉ፣ በርካታ የኢትዮጵያንም ታሪክ የያዙ ጥንታዊ መጽሐፎች፣ የተለያዩ ዶክመንቶች ይገኛሉ። አጠቃላይ በሙዚየም ውስጥ ይህን የመሰለ ኮሌክሽን ስብስብ እንዳለ ያሳያል። ወደ ቀጣይ መጎብኘት እንጀምራለን። እንጣቶች ሎጋ እንፈሰሰበት የው በጸጋ ያማረነው እጅግ ተውቦ። በዚሁ አጋጣሚ ረመዳንም እንኳን አደረሳችሁ። ያው በረመዳን ያው ቁርአን መቅራት በጣም የተወደደ ነውና እዚህ እንደ መጀመሪያ ቁርአን አለ፣ ቁርአን ተፍሲር አለ፣ ቁርአን አለ። ያው በተለያየ በገጠሪቱ ክፍል የሀገራችን ትልልቅ አባቶች፣ ትልልቅ ሼኮች ቁርአንን በእጅ ይጽፉ ነበረ፣ ኮፒ ያደርጉ ያስተምሩ ነበረ። እንደአሁኑ ያው ቴክኖሎጂ በሌለበት ጊዜ ቀለም ራሳቸው ከተለያየ ጽዋቶችን እያዘጋጁ እየጨመቁ ቀለም ያዘጋጃሉ። ከዛ በኋላ ቁርአንን እየከተቡ ወይም ደግሞ እየጻፉ ያስተምሩ እንደነበረ ነው የሚያሳየው። ይሄ በቀይ የተጻፈው ከለሩ ቁርአኑ ነው፣ በጥቁሩ ደግሞ ማብራሪያው ወይም ደግሞ ሸርሁ ነው ማለት ነው። ያው የተጻፈው የዛሬ 510 ዓመት እንደሆነ ያሳያል ማለት ነው። ያው እንደምታውቁት በገጠሪቱ ክፍል ላይ እንደአሁኑ በድጋሚ ቴክኖሎጂ በሌለበት አካባቢ ላይ በገጠሪቱ ክፍል አካባቢ ላይ ቁርአንን ያው በእጅ እየከተቡ ማንኛውም የስነ ጽሁፍ ውጤቶችን በቆዳ በብራና በሌሎችም ነገሮች እየጻፉ ያስተምሩ እንደነበር ነው የሚያሳየው። እድሜያቸው ያው እንዳልኩ 1510 ዓመት አካባቢ እንደሆነ ያሳያል። ሌሎችም ደግሞ ከሽፉን ኒቃብ የሚባል ወይም ደግሞ የናሆ ግራመር ነው። ይህ ግራመር መጽሐፍ እንግዲህ በ426 ዓመት የሆነው እንደሆነ ያሳያል ማለት ነው። ከቨር ፔጁ ቆዳ ነው። ይህ ወረቀት ከማግኘታቸው በፊት በቆዳ ነበር የሚያስተምሩት፣ በብራና ያስተምሩ ነበረ፣ በአጥንት በተለይ በድንጋይ እየጻፉ ያስተምሩ እንደነበረ ያሳያል ማለት ነው። ሌላው እንደ መግቢያ ያደረግ ነው ይሄ መልእክት፣ ይሄ ደብዳቤ እዚህ ጋር እንደምትመለከቱት ነቢዩ መሐመድ ቀደምት ጊዜ ለተለያየ ሀገራት ደብዳቤ ልከዋል፣ ለብዙ ሀገራት ልከዋል። ይሄ ግን በብቸኛ ይህ ደብዳቤ በሰላም የተቀበሉት የሀበሻው ንጉስ ነጃሺ አህመደል ነጃሺ ናቸው ማለት ነው። ቃሉ ራሱ በአረበኛ ተጽፎ ነው፣ ይሄ ደግሞ አማርኛው ተተርጉሞ ነው ማለት ነው። ያው ለእኛ ሀገር ታሪክ እንደ መግቢያ ልክ እንደ ስቶሪ ላይን የምንጠቀመው ይህን ሪሳላ ነው ማለት ነው። ወይም ደግሞ ይህን መልእክት ለእኛ ሀገር የተላከን ደብዳቤ እንደ መግቢያ የተደረገ ነው ማለት ነው። እንደዚሁም ደግሞ ከዛ ቀጥሎ ወደ ትግራይ ክልል አካባቢ ውቅሮ አካባቢ የነጃሺ መስጊድ ነው ማለት ነው። ይህ መስጊድ ያው ታሪኩ ይታወቃል፣ በዓለምም በአፍሪካም በኢትዮጵያም የመጀመሪያ መስጊድ ነው። እዛ አካባቢ በርካታ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ወይ ሰሃባዎች እና ደግሞ የእሳቸው ልጅ ሳይቀር ሁሉ የመጡበት ትልቅ ታሪካዊ መስጊድ ነው ማለት ነው። ሳይረፍድ በጧት ማለዳ አልፊ ሰላት ወሰላም አላ። እነዚህ የምትመለከቷቸው በተለያየ አካባቢ ያሉ ጥንታዊ መስጊዶች ታሪካዊ ቦታዎችም ናቸው። ለምሳሌ ይሄ ሼክ ጆሃር ኢብኑ አልሀይደር ያልኳችሁ የሾንኬ መስጊድ እዛ አስተማሪ የነበሩ እነሱ ለብዙ ዓመት ሲጠቀሙበት ወይም ሲቆጥሩበት ዚክር ሲያደርጉበት የነበረ የእሳቸው ተስቢህ መቁጠሪያ ነው ማለት ነው።
ሌሎችም ደግሞ በተለያየ አካባቢ ዛካባቢ ያሉ በአርኮፓ አካባቢ ያሉ ጥንታዊ መስጊዶች ታሪካዊ ቦታዎች ናቸው። እነዚህ ማካባቢ ወደ ቦረና አካባቢ ሰሜን ሸዋ ወደ ደራ አካባቢ የነበሩ አሁን ድረስ ያገለግሉ ያሉ እስላማዊ ማዕከል ታሪካዊ ቦታዎች ናቸው። ከእንደዚህ አይነት አካባቢ እንግዲህ ዓለምን ያስደመሙ ትልልቅ አባቶች የወጡበት አካባቢ እንደሆነ ያሳያል። ይህ ሐረር ማለት እንግዲህ በእስላማዊ ስልጣኔ በጣም የሚታወቅ ትልቅ ሲቲ የነበረች ሀገር ነች። በዓለምም በምስራቅ አፍሪካም የሚታወቅ ሀገር ነች። በተለይ በተለያየ በሙስሊም አሚሮች ስትተዳደር የነበረች ትልቅ ሲቲ ናት። የራሱ ንግድ ሴንተር የነበራቸው የራሳቸው አስተዳደር የነበራቸው እንዳልኳችሁ የራሳቸው መገበያ ጥንታዊ ማህለቅ ሰንቲቦች የነበራቸው እንደሆነ ያሳያል። በአጠቃላይ በሐረር አካባቢ የነበሩ ስልጣኔዎች እጅግ በጣም ለዓለምም ለምስራቅ አፍሪካም ትልቅ ታሪክ ያላት ሐረር በጣም ይታወቃል። ሐረር በተለያየ አሚሮች ነው የተመራችው እንዳልኳችሁ ወደ 72 አሚር ነው ስታስተናግድ የነበረችው። የመጨረሻው አሚሩ 72ኛው አሚር የሐረሩ አሚር አብዱላሂ ናቸው ማለት ነው። ከዛም ደግሞ ያው መግቢያው በር ላይም የሐረሩ አሚር አብዱላሂ መሆኑ መግቢያው በር የራሱ ሐረር 5 በሮች አሉት። ሐረር ውስጥ ሲገባ በሐረር ውስጥ ላይ 99 መስጂዶች አሉ። ይህ ማለት በአላህ ስሞች ልክ ማለት ነው። ይህን የመሰለ ስልጣኔ እንዳለ ነው እንግዲህ በሀገራችን ውስጥ የሚያሳየው ማለት ነው። እዚህ ጋር ደግሞ የምትመለከቷቸው በሸውሴን ባሌ በኦሮሚያ አካባቢ ላይ የሚገኝ በዛ አካባቢ ትልቅ ማዕከል የነበረ መስጊድ ነው። ይህ መስጊድ ከ940 ዓመት በላይ ነው የተመሰረተው። አሰራሩ ያው እንደ ሌሎቹ እንዳያችሁት ጥንታዊ በሸክላ በተለያዩ ማቴሪያል የተሰራ ሆኖ በዛ አካባቢ ለእስልምና ሃይማኖት መስፋፋት ትልቅ ማዕከል እንደሆነ ያሳያል። ከዛም ደግሞ በሶፍመር ዋሻ ማለት የእሳቸው ተማሪ ናቸው፣ ሼህ ኡመር ናቸው። እነዚህ ሼህ እዚህ ዋሻ ውስጥ ለብዙ ዓመታት ያስተምሩ ነበረ፣ ያቀሩ ነበረ፣ ዱዓ ያደርጉ ነበረ ተማሪዎቻቸው ደረሶቻቸው ጋር ማለት ነው። ይህ ዋሻ በጣም ከእስልምና ጋር በጣም የተያያዘና ትልቅ ታሪክ ያለው ነው ማለት ነው። ፈርቀዶች ኖት የስልጣኔ ዘርቀለም አይለይም ቆዳ አልፊ ሰላት ወሰላም አላ አልፊ ሰላት ወሰላም አላ። እነዚህ የምትመለከቷቸው ትልልቅ የሀገራችን አባቶች፣ ትልልቅ የእስልምና ሃይማኖት አባቶች፣ ትልልቅ ሼኮች ናቸው። እንግዲህ የነበራቸው ሚና እጅግ ከፍተኛ እንደሆነ ነው የሚያሳየው። ለምሳሌ እስከ ኢጅፕት ድረስ በእግራቸው ሂደው የተማሩ ከመጡ በኋላ ደግሞ በመንግስት መስሪያ ቤት ውስጥ ሁሉ ሲያገለግሉ የነበሩ ትልልቅ የሀገር ባለውለታ የነበሩ ትልልቅ አባቶች ናቸው። ለምሳሌ ብናይ እነ ሀጂ በሽር ዳውድ ይባላሉ። እነሱ ከቀዳማዊ ኃይለ ሥላሴ ጀምሮ እስከ ደርግ ድረስ እንግዲህ በመንግስት መስሪያ ቤት የፓርላማ አባል፣ ማስታወቂያ ሚኒስትር፣ ሸሪዓ ፍርድ ቤት ፕሬዚዳንት ሆነው አልዓለም የሚባል አረበኛ ጋዜጣ ከዛ ጊዜ ጀምሮ ዋና ዳይሬክተር ሆነው ሲያገለግሉ የነበሩ ትልቅ ሼክ ናቸው ማለት ነው። በተለይ ደግሞ ቀዳማዊ ኃይለ ሥላሴ ጊዜ ቁርአን አረበኛው ወደ አማርኛ እንዲተረጎም ከተውጣጡ ትልቅ አሊም አንዱ ናቸው ማለት ነው። እና ይህን የመሰለ በተለያየ አካባቢ አስተዋጽኦ ያደረጉ ትልልቅ መሻይኮች ናቸው። ሌሎቹንም መጥቀስ ይቻላል። ለምሳሌ ሼህ ሰይድ መሐመድ ሷዲቅ ማለት እንግዲህ በ1957 ጀምሮ በደሴ አካባቢ ላይ አካዳሚንም ያስተምሩ ነበረ የእስልምና ዲኑንም ያስተምሩ እንደነበረ ያሳያል ማለት ነው። እነዚህ ሼክ የነበራቸው ሚና እጅግ በጣም ከፍተኛ ነው። በተለይ የመጀመሪያ ኢትዮጵያ ውስጥ ታሪኩል አልሐበሻ ወይም ደግሞ የሐበሻን ታሪክ የኢትዮጵያን ታሪክ ብለው ኢትዮጵያ ውስጥ የመጀመሪያ የጻፉት እነሱ ናቸው። እነዚህም የምትመለከቷቸው ኪታቦች ያው ቅድም ያያችሁት ያው ቴክኖሎጂ በሌለበት ጊዜ በእጅ እየጻፉ ነበረ፣ በእጃቸው ኮፒ እያደረጉ ነበረ፣ ቀለም ራሳቸው እያዘጋጁ። ወደ ቴክኖሎጂ ወዳለበት ደረጃ ስንመጣ ደግሞ በእንደዚህ አይነት መልኩ በቴክኖሎጂ ውጤት ያሳተሟቸው የተለያዩ የእስልምና ሃይማኖት ታሪክ የያዙ ኪታቦች ናቸው ማለት ነው። እንግዲህ ከኢትዮጵያ ታሪክ ወይም ደግሞ ከሐበሻ ታሪክ ጀምሮ እነዚህ ሁሉ የምትመለከቷቸው የሀገራችን ትልልቅ ሼኮች ያሳተሟቸው ኪታቦች እንደሆኑ ያሳያል ማለት ነው። እነዚህም የምትመለከቷቸው በተለያየ አካባቢ እንደዚሁም ሌሎች በተለይ በኦሮሚያም አካባቢ በሌሎችም በአፍሪካ ሀገር ውስጥም በጣም የሚታወቁ ትልልቅ ሼኮች ናቸው። ለምሳሌ ያክል መጥቀስ ብንፈልግ የሼህ ሸሪፍ ሙክታር የሽሮ ሼህ ይባላሉ። በዛው በኦሮሚያ አካባቢ አርሲ አካባቢ የሚገኙ
እጅግ በጣም ፈላስፋ የሆኑ ታሪክ የሰሩ ናቸው። በዛ አካባቢ ላይ እስልምና ሃይማኖትን በማስተማርም የሀገርም ሽማግሌም የነበሩ ከዛም አልፎ በጣም ፈላስፋም እንደሆኑ ነው የሚያሳየው ማለት ነው። እነዚህ ሼህ እንግዲህ ስለ ሶቅራጥስ ስለ አርስቶትል ሁሉ ፍልስፍናን ይጻፉ ትልልቅ ሼኮች እንደሆኑ ነው የሚያሳየው በአጠቃላይ። እንደዚህ ያለ በዛ አካባቢ ላይ ብዙ አስተዋጽኦ ያደረጉ ትልልቅ ሼኮች እንዳሉ ያሳያል። ይድረስልኝ ናፍቆት መልክቴ መዲና ገር ላሉ ጀነቴ የናፍቆት ፍቅር ዋሪዳ ሞደዝና ብላያችን ዘንቦ እነዚህም የምትመለከቷቸው በቢላሉል ሀበሽ ውስጥ ያው አጠቃላይ እስላማዊ ታሪኮችንም የኢትዮጵያን ታሪክም የሚዘክሩ ጥንታዊ መጽሐፎች ተለያዩ ዶክመንቶች አሉ። እዚህ ጋር የምትመለከቱት እንግዲህ በተለያየ የሀገራችን ክፍሎች ትልልቅ የእስልምና ሃይማኖት አባቶች ኸላዋ ይባላል ወይም ደግሞ ዛውያ ይሉታል። ቀደምቶች እንግዲህ በገጠሪቱ ክፍል በዚህ መልኩ ነው ራሳቸው ሰርተው የሚያስተምሩበት ማለት ነው። ለምሳሌ ትልቁ ሼክ የሚያስተምሩት እዛ ውስጥ ላይ ይቀመጣሉ። ረፍት የሚያደርጉት የሚሰግዱት ፈጣሪያቸውን ዱዓ የሚያደርጉት እዛ ውስጥ ላይ ሆኖ ነው ማለት ነው። ሌሎችን ደግሞ ተማሪዎችን ወይም ደግሞ ደረሳዎችን ማስተማር ሲፈልጉ ይህ ቦታ ሐሪማ ይባላል። እዚህ ቦታ ላይ ነው ተቀምጠው ደረሶቹ መጽሐፋቸውን ወይም እንግዲህ ደግሞ ኪታባቸውን ይዘው የሚያስተምሩት ማለት ነው። ያማረነ እጅግ ተውቦ ማማጣ እነዚህ የምትመለከቷቸው በተለያየ የሀገራችን ክፍሎች የሚጠቀሟቸው ወይም ቦራቴ ወይም ደግሞ ብርኩማ አላቸው። ለምሳሌ የአካባቢው አሰራራቸው ጥበቡ ይለያያል እንጂ አገልግሎቱ ነገር ግን ያው ብርኩማ እንደ ትራስ ነው ማለት ነው። ትልልቅ አያቶች እናቶች ይጠቀሙበታል። ለምሳሌ ይሄን ወደ ጉራጌ አካባቢ ስናይ የሚጠቀሙበት ጌጥ ያለው ጌጥ የሌለውና የሚሰራ ተቃላይ በዛ አይነት መልኩ እንደሚጠቀሙ ያሳያል ማለት ነው። ይሄ ደግሞ ወደ ስንጤ ሙስሊም ማህበረሰብ አካባቢ ዘ አካባቢ ይጠቀሙበት እንደነበረ ለማሳየት ነው። ይሄ ወደ ሶማሊያ አካባቢ ይሄም ለከብቶች ወይም ደግሞ ለግመሎች ፍየሎች መኖ ውሃ የሚሰጡበት ምግብም የሚበሉበት እንደሆነ ለማሳየት ነው። ሌላው ደግሞ ያው ብርኩማ ነው ማለት ነው። አጠቃላይ ወራቴ ነው ማለት ነው። ወደዚህ የምትመለከቷቸው ደግሞ ያው ጥንታዊ ማንስክሪፕቶቹ የቅድም ላይ ተመሳሳይ ነው። ነገር ግን ከላይ አካባቢ የምታዋቸው ኮፍያዎች የተለያየ አካባቢ የሚጠቀሟቸው የሙስሊም ማህበረሰብ የሚጠቀማቸው ኮፍያዎች ናቸው። ለምሳሌ ለየት የሚያደርገው ይህ ኮፍያ የአረንጓዴ ቢጫ ቀይ ባንዲራ የያዘ ኮፍያ ሆኖ ነገር ግን በዛን ጊዜ ሼህ ኢሳ ሀምዛ የሚባሉ ወይም ደግሞ የቀጥባሪ ሼክ የሚባሉ ትልቅ ሼክ ናቸው። እሳቸው ሙስሊም ማህበረሰብ ይህን ኮፍያ ማድረግ አለበት የተለያየ ሀገራትም ሲሄድ ሀገሩን ኢትዮጵያን የሚያስተዋውቁበት መንገድ ፕሮሞት የሚያደርግበት መንገድ ብለው የመጀመሪያ እነሱ ክሬት ያደረጉት ኮፍያ የመሰረቱት እንደሆነ ያሳያል። ሌላው ደግሞ ወደ ሀረር አካባቢም በሰርግ ጊዜ በእጅ የሚሰራ ሆኖ በሰርግ ጊዜ ሙሽራ የሚለብሰው ኮፍያ እንደሆነ ያሳያል ማለት ነው። እነዚህም አጠቃላይ ወደ ወሎም አካባቢ ወደ ዞ ሀረር አካባቢ የተለያየ አይነቱ ይለያያል ማለት ነው። የሚሰሩት ያው በእጅ ስራ ነው። ይሄ ያው በቴክኖሎጂ የተሰራ ሆኖ በሶማሌ አካባቢ ሆኖ የተለያየ አካባቢ እነዚህ ስንጤ አካባቢ ሙስሊም ማህበረሰብ የሚጠቀማቸው የኮፍያ አይነቶችን ለማሳየት ነው። እነዚህ ሀጅ መሐመድ ራፊ ያልኳችሁ ትልቅ መሐዲስ ያልኳችሁ እነሱ ሲጠቀሙበት የነበረ እንደሆነ ለማሳየት ነው ማለት ነው። ምንም ቢቆጣ ባንቱ ፍቅር እጅጉን ጠልመው ተቀጣጭተ እነዚህ የምትመለከቱት በሀገራችን ውስጥ የሚገኙ ለውህ ይባላል። ይህ ለውህ ከእንጨት የሚሰራ ነው። እንደ ጣውላ ቅርጽ ተጠርቦ ቀለም አዘጋጅቶ ገጠሪቱ አካባቢ የሀገራችን መሻይኮች ትልልቅ የእስልምና ሃይማኖት አባቶች ቁርአንን በዚህ አይነት መልኩ ነው የሚያስተምሩት። ቀለም ካዘጋጁ በኋላ ቁርአንን እዚህ ላይ ይጽፋሉ። የተጻፈው ነገር ሚሞራይዝ ከሆነ በኋላ ወይም ደግሞ ከተሐፈዘ በኋላ ይሄ በአመድ በአፈር ታሽቶ ይታጠባል፣ ደግሞ ሌላ ይጻፋል። እንደዚህ ያለ ቁርአንን 114 ምዕራፎችን በእንደዚህ አይነት መልኩ ያስተምራሉ ማለት ነው የሀገራችን አባቶች። ይህ ማለት የነበራቸውን ጥበብ ነው። ቀለም ከማዘጋጀት ጀምሮ እስከ መጻፍ ድረስ እስከ ለውህ እስከ ማዘጋጀት ድረስ የነበራቸውን ስልጣኔ ነው የሚያሳየው ማለት ነው። ሌሎችም ወደ ስንመጣ አፋር አካባቢ ከዘንባባ የተሰራ ሆኖ መስገጃ ነው፣ ለመስገጃነት የሚያገለግል ምንጣፍ ነው ማለት ነው። ሙሰላ ነው ማለት ነው። እንግዲህ በእጅ የሚሰራ ሆኖ በዛ አይነት መልኩ ይጠቀማሉ፣ ይሰግዳሉ፣ እረፍት የሚያደርጉበት እንደሆነ ነው የሚያሳየው። ይህ በአፋር አካባቢ እንግዲህ ይሄ ታሪክ
ከጥንት ከረሱል ሰለም ጊዜ ጀምሮ ከነብዩ መሐመድ ጊዜ ጀምሮ ሰናይ ሰለም ወሃ ወተት ይዙበታል አሁንም ድረስ ወዲ አፋራ ካቢ ይሄን እንደሚጠቀሙ ያሳያል ማለት ነው በአጠቃላይ እነዚህም የምትመለከቷቸው የተለያዩ መስገጃ ወይ ሙሰላዎች አሉ ይህ ማለት ቢላሉል ሀበሽ የበላይ ጠባቂ ሆኑት ኡስታዝ መሐመድ ጀማል ኮናፍር እነሱ እንግዲህ ግለሰቦች ሀገርን የሚወክሉ ትልልቅ አባቶች አሉ የሀገርን ቅርስ ታሪክ እንዲሁም ተቋምን በመመስረት በበላይ በመጠበቅም ከተለያየ ቦርድ አባላቶች ጋር በመነጋገር ነው እንግዲህ የተቋም ሙዚየም የተመሰረተው በተለይ ለነሱ የተሰጣቸው መስገጃ ነው እንግዲህ ከየመን ድረስ ከፍልስጤም ቤተል መቅደስ ዛይራ በሄዱበት ጊዜ ለነሱ የተበረከተላቸው እንደሆነ ያሳያል ሌሎችም ደግሞ ወደ አፋር ወደ ኦሮሚያ አካባቢ ላይ ሙስሊም ማህበረሰብ አጠቃላይ የሚጠቀማቸው ጌጣጌጦች ናቸው ጆሎሪዎች ናቸው ማለት ነው አንገት ላይ የሚደረጉ ናቸው እጅ ላይ የሚደረጉ ናቸው ጆሮ ጌጥ የሚደረጉ ወይም ደግሞ የእጅ አምባር ማለት ነው በዛይ መልኩ ይጠቀሙ እንደነበረ አሁንም ድረስ እንደሚጠቀሙ ባህሉንም ታሪኩንም አጠቃላይ ለማሳየት ነው ملكو شكا انطاتو تشولوغا እነዚህም አልባሳቶች እንግዲህ በነዚህ አካባቢ በህይወት ያሉ ሆነው ትልልቅ አባቶች ናቸው ለምሳሌ የአዲስ አበባ ከተማ ቱሪዝም ቢሮ ለዚህ ለቢላል ሀበሽ መስራች ለሆኑት ለኡስታዝ መሐመድ ጀማል ጎናፍር ስጦታ የተበረከተላቸው ሽልማት ነው እነ ሼክ አብደላ እንድሪስ እስከ አዝሃር ድረስ በእግር ሄደው የተማሩ እነሱም የሚጠቀሙት የነበረ አልባሳት ነው ለዚህ ለቢላል ሀበሽ ስጦታ አበርክተው ነው እነዚህ ሙፍቲ ሐጂ ዑመር እንድሪስ የኢትዮጵያ እስልምና ጉዳይ ፕሬዝዳንት የሆኑት ይሄ ሙዚየም ከጎበኙ በኋላ የነሱን አልባሳት ስጦታ አበርክተው እንደሆነ ያሳያል። ጥቶችም ሊሂቃን እሱ ነው የውቀታምባ እየበጎነት ተለሸማኔ ፈርቀዶች ኖት የስልጣኔ ወደ ቀጣይ ያለው ደግሞ የሐጅ መሐመድ ወሌ የፒያሳ በዩኒቨርሲቲ ኢማም የነበሩ እነሱም የለብሱ የነበረ ነው። አባባ ሻሃደ ሙሳ የደሴ አረብ ገንዳ መስጊድ ኢማም የነበሩ ትልቅ ሙፈሲር ናቸው ዛመት ላይ ለብዙ አመት ሲያገለግሉ የነበሩ የሳቸው አልባሳት ነው። ሼክ ሰይድ ሁሴን የሱምያ መስጊድ በቅርብ አመት ያረፉት እነሱ የሚለብሱ የነበረ ሁሉ አልባሳታቸው ካባቸው እስከ ጫማቸው ድረስ የነሱ የሚለብሱ ነው። የተዋበ ማናለ እንደርሱ አልፊ ሰላት ወሰላም አላ አለይከ ያ ረሱላህ በስማቹ ያደባ። እነዚህ አዋርዶች ደግሞ ለቢላል ሀበሽ መስራች የበላይ ጠባቂ ኡስታዝ መሐመድ ጀማል ኮናፍር ለነሱ ከተለያየ ሀገራትም ከሀገሩስም በተለይ የተሰጡት ሽልማቶች ናቸው። ለምሳሌ ወርልድ ሙስሊም ካውንስል የተሰጡት ሽልማት አለ። የዛሬ 2 አመት አካባቢ በተለይ ኢድ ኢፍጣር ፕሮግራም ላይ ተጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጡ ሽልማቶች አሉ። በተለይ ለኮቪድ በመጣበት ጊዜ ለነሱ ላደረጉት ትልልቅ አስተዋጽኦ የተሸለሙት ከተለያየ የልማት ተቋሞች የተሸለሙት ሽልማቶች ከቱርክ ከተለያየ ሀገራት የተሰጣቸው ሽልማቶች ናቸው። ሌሎችም ደግሞ ቢላል ሀበሽ ይሄን ሙዚየም ከተቋቋመ ጊዜ በኋላ በተለይ በ2013 እና 14 አካባቢ ላይ ከተለያየ ተቋማት ዕውቅና አግኝቷል። በተለይ ከኢትዮጵያ ቱሪዝም ቦርድ አባል ትልቅ ዕውቅና ሪኮግኒሽን አግኝቷል ሙዚየሙ። ከዛም ደግሞ የአመቱ በጎ ሰው 2013 ላይ 2013 እና 14 ላይ ደግሞ በጊዮን በተዘጋጀው ኤግዚቢሽን ላይ ከ11ም ክፍለ ከተማ ማለት ነው ያሉን ቅርሶችን ይዘን ሄደን በማስተዋወቅ ፕሮሞት በማድረግ ያው አንደኛ የወጣንበትን አዋርዶች ነው የሚያሳየው በአጠቃላይ ማለት ነው። ሰላት ሰላም ባንቱ ላይ ዘንቦ ይስፈንቦ እጅጋብቦ ሳይረፍድ በጧት ማለዳ። አሁንም ያለውበት ሁኔታ ረመዳን ከመሆኑ አንፃር ጎብኚዎቹ ያው እንደ ኖርማል ጊዜ አይደለም፣ በቀን ብዙም ጎብኚ አይደለም። ያው ብቻ የተወሰኑ ጎብኚዎች አሉ። አጠቃላይ የጎብኚው ብዛት ጥሩ ሁኔታ ላይ እንዳለ ነው የሚያሳየው። والسلام على عليك يا رسول الله በተለይ ቢላሉል ሀበሽ ሙዚየም ከተመሰረተ ከ2010 ጀምሮ ነው እንግዲህ አገልግሎት መስጠት የጀመረው። ይሄ ሙዚየም እንግዲህ በከተማ የመጀመሪያ ሙዚየም ነው፣ በተለይ እስላማዊ ሙዚየም ማለት ነው። አላማው ወደፊት የታሰበው ምንድነው? በተለይ ራሱን የቻለ ትልቅ ቦታ ከተገኘ ዛካብ ላይ የሀገር ቅርስ ሀብት ስለሆነ ትልቅ የቱሪዝም መዳረሻ
ይሆን ዘንድ ለመስራት ነው እንግዲህ ሐሳባችን። ይሄ ደግሞ የሁሉም ምከዝ ያስፈልጋል፣ የእናንተም የሚዲያም ያስፈልጋል፣ የሁሉም ህብረተሰብ የቅርሶች የሚሰበሰቡበትም መንገድም አለን። በሚሰበሰቡበት መንገድም እየሰበሰብን ነው። በስጦታም በአደራም በሌላ መልኩ እየሰበሰብን ነው። ቃለም በረንዳ አልፊሰላት ወሰላም አላ አልፊሰላት ወሰላም አላ አለይከ ያ ረሱላህ ልጓም አልባ ናፍቆ ጋላቢ ወስዶታለኝ መዲና ግቢ ነብዬ ካሉበት ሮዳ። ታሪክ ሁሉም ታሪክ ነው፣ እምነት ሌላ ጉዳይ ነው። ታሪክ ግን ታሪክ ነው። ስለሆነ የእስልምናውም ታሪክ በደንብ መሰብሰብ አለበት፣ መታወቅ አለበት። የትልቅ የቱሪዝም መዳረሻም የሚሆን ብዙ እስላማዊ ቅርሶች፣ ብዙ እስላማዊ ስልጣኔዎች እንዳለ ይታወቃል። በተለይ የእስልምና ሃይማኖት ወደ ሀገራችን ከገባ ጊዜ ጀምሮ እንግዲህ በሀገር ውስጥ የነበረው ሚና በንግድም በእምነትም በአስተምሮነትም ሚናው ከፍተኛ ነው። ሌሎችን ደግሞ ኢትዮጵያንም በተለያየ ጊዜ ሲመሩ የነበሩ ጥንታዊ የኢትዮጵያን ታሪክም መጽሐፎችም ለሁሉም ለጥናትም ለምርምርም መሰብሰብ አለባቸው የሚል አቋም ነው ቢላል ሀበሽ ያለው። ያው ታሪክ ስለሆነ ሁሉም መሰብሰብ አለበት በሚል እሳቤ ነው። አሁንም ደግሞ ሌሎችም የኢትዮጵያን ታሪክም ካሉ የእስልምና ታሪክም ካሉ ሁሉንም የመሰብሰብ ለማህበረሰቡ ተደራሽ የምናደርግበትን መንገድ ነው እንግዲህ ያቀር ነው ማለት ነው። የእውነት ጉ የእውነት ብርሃን የሊቃውንቶችም ሊሂቃን እሱ ነው የእውቀት አምባ የበጎነት ጥለሸማኔ ፈርቀዳጅ ኖት የስልጣኔ ዘር ቀለም አይለይም ቆዳ አልፊ ሰላት ወሰላም አላ አልፊ ሰላት ወሰላም አላ አለይከ ያ ረሱላላህ ደርሶ ፍቅሩ። በመጀመሪያ ያው ኦልሞስት የተወሰነ ጊዜያት ሆኗል ረመዳንም ከተጀመረ። ለመላው እንዲሁም ለዓለም በኢትዮጵያ ላሉ ሙስሊም ማህበረሰብ የረመዳን ወር እንኳን ማደረሳችሁ ወይም ደግሞ መልካም ረመዳን ይሁንላችሁ ይያልኩኝ። ረመዳን ያው ይታወቃል የመተዛዘን ወር ነው። በጣም ችግርተኞችን በማብላት በማስፈጠር የሚታወቅ የረመዳን ወር መሆኑ ይታወቃል። ቁርአን የሚቀራበት ወር ነው፣ የሚተዛዘኑበት ያለው ለሌላው የሚሰጥበት ጊዜ ነው። አጠቃላይ የረመዳን ትርጉሙ በጣም ሰፊ ስለሆነ እንግዲህ መልካም ረመዳን ይሁንላችሁ ይያልኩኝ። እዚህ ሙዚየም በስጦታም በአደራም በሌላ መልክ ማበርከትም መስጠትም ትችላላችሁ። ምክንያቱም እዚህ ቦታ ላይ ሳይንሳዊ በሆነ መንገድ ስለሚያዝ ታሪኮችን ቅርሶችን ማበርከትና መስጠት እንደምትችሉ ማስተላለፍ ፈልጋለሁ። አመሰግናለሁ። አልፊ ሰላት ወሰላም አላ አልፊ ሰላት ወሰላም አላ አለይከ ያ ረሱላህ። እኛ በዚያ በቃን። ነገር ግን እናንተ በቢላሉን ሀበሽ ሙዚየም መጣችሁ፣ ማዕከል መጣችሁ፣ ስለ እስላማዊ ሃይማኖት ታሪካዊ አመጣጥ እንዲሁም ደግሞ ስላሳረፉት አሻራ መመልከት ትችላላችሁ። ጋበዝናችሁ። እኛ በቃን። አብራችሁን ስለነበራችሁ እናመሰግናለን። የኔ ቅዳማችን ይቀጥላል። ናፍቆት መልክቴ መዲና ገር ላሉ ጀነቴ የናፍቆት ፍቅር ዋሪዳ መውደዝና ብላያችን ዘንቦ የፍቅር ብረት የናፍቆት ደቡ አውጥቶ ጣለም በረንዳ